ቆምዬ አቤት ቀኝ እጅ ሸታ እ ኦ ጎስ ለብላ ቢ ጎስ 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 ታፍታ እ ጎስ ግራጅ ሸትኛው ነው ግራሽ እንዴ ቀኝም ግራም ስሩን ቀኝ የትኛው ነው ግራስ ጎስ ጎስ አሁን ደግሞ ሻይ ጠጫለሽ ቀያ ሻይ ጠጣና ፖሚል በል ፖሚል በልሻ እሺ ጠጣ ጠጭ የኔ ጨዋ እሺ ያዝልሻ አራምጩ በቃ አምጩ ለያዝልሽ በጭ ቢያንቺ አይ ጋልዶ እሺ አስቀምጣው ኮሚ በል ኮሚ አቤ ደህና ነሽ አ ምን ያረክሽ ነው ቢበላ የበላሽ ጎበዝ